ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? በሙሌ ዙሪያ አንድ አዲስ ነገር አለ፣ እሱን ልነግራችሁ ነው የመጣ ነው። ጉዳዩ ምንድነው? ሙሌ እንግዲህ ሰሞኑን ስለጠፋ ስላለበት ሁኔታ አንድ አጠር ያለ መልእክት አስተላልፏል። እሱን መልእክት አስተላልፉልኝ ስላለ ነው ወደ እናንተ ልናቀርብላችሁ ነው የመጣ ነው። እንደዚሁም በሙሌ ሁኔታ ላይ ስለ ሙዚቃው እንዲሁም ስለ ሕክምናውም አጠር ያለ ማብራሪያ እንሰጣችኋለን። ተከታተሉ። እንግዲህ የሙሌ መልእክት እንደዚህ ይላል። የምወዳችሁና የማከብራችሁ ውድ የሀገሬ ልጆች እንደምናችሁ። ባደረጋችሁልኝ ድጋፍና ጸሎት አሁንም ከበፊቱ ትንሽ የተሻለኝ ሲሆን ጥሩ ሁኔታ ላይ እገኛለሁኝ። የእግዚአብሔር ፍቃድ ከሆነ በትንሽ ጊዜ ውስጥ ወደ ህንድ አፖሎ ሆስፒታል የሚሄድ ይሆናል። እናም አሁንም ጸሎታችሁና ድጋፋችሁ አይለይኝ። ለማመስገን ቃላቶችን አጣሁ። እናንተ ኢትዮጵያዊነት ምን እንደሆነ በተግባር አሳይታችሁኛል። እግዚአብሔር ያክብርልኝ። ከልብ አመሰግናለሁ። እግዚአብሔር ሀገራችንን ይባርክ። ሙላለም ታከለ ይላል። እንግዲህ ይህንን መልእክት ነው ያስተላለፈው። እንግዲህ ሙሌ ያው የምስጋና መልእክቱን ያስተላለፈው እንደዚሁም ወደ ህንድ አፖሎ ሆስፒታል ነው የሚሄደው። ያው እህቱ ጋር አብሮ ነው የሚሄደው። የእህቱ እንግዲህ 95% የጤና ምርመራ አድርጋ አንድ ምርመራ ነበር የቀራት። ስለዚህ እሱም የተሳካ ይመስለኛል። ስለዚህ በአጭር ጊዜ ውስጥ ወደ ህንድ አፖሎ ሆስፒታል ሄዶ ንቅለ ተከላውን ያደርጋል። ስለዚህ እንግዲህ የኢትዮጵያ ህዝብ ላደረገለት ታላቅ የሆነ ትብብር፣ ታላቅ የሆነ ፍቅር ነው ምስጋናውን ያቀረበው። አንዳንድ ሊከፋፍሉን እንደሚሉት ሰዎች ኢትዮጵያ የተከፋፈለች የተበታተነን ሰዎች እንዳልሆንን ማሳያዎቻችን ናቸው እነዚህ። በሀገራችን በእያንዳንዱ አቅጣጫ ሙሌን ያልደገፈ ሙሌን በጸሎቱ ያላሰበ ሰው የለም። እንግዲህ እቺ እውነተኛዋ ኢትዮጵያችን ናት። ፌስቡክ ላይ የሌለችው ሶሻል ሚዲያ ላይ የሌለችው ኢትዮጵያችን ናት። ስለዚህ ለዚች ኢትዮጵያ ለእናንተ ምስጋናውን አቅርቧል። እኛም እግዚአብሔር እርቶህ ድነህ ንቅለ ተከላውም ተሳክቶ ለሀገር በቅተ ደግሞ እንደዚህ ውለታ የዋለልህን ሰው በሙዚቃ በመልካም ሙዚቃ ታገለግለዋለ ብዬ ተስፋ አደርጋለውኝ። በአዲሱ ሙዚቃው ላይም ሹሮራዬ እንደዚሁም ብዙ ኢትዮጵያውያኖች ሙዚቃውን በመመልከት አሁን ሙዚቃው በሁለት ሳምንት ውስጥ ብቻ 1.5 ሚሊዮን ታይቷል። ይሄ በጣም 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 ደስ የሚል ነው እና ሙሌም በዚህ በጣም ደስተኛ ነው። ሙሉ ገቢው ለራሱ ይሆናል። እንግዲህ ከምንወሸዋ ኢንተርቴንመንትን በዚህ በኩል ደግፎታል ማለት ነው። እና ሙሌ እንግዲህ ይህንን ሊነግረን ነው መልእክቱን ያስተላለፈው። እኛም መልእክት ደርሶናል፣ መልእክትንም አድርሰናል። እግዚአብሔር ይማርህ ነው የምንለው። በጣም በጣም በአጭር ጊዜ ውስጥ ወደ ድሮ ማንነት ተመልሰ ደግሞ ሙዚቃህን የምናጣጠምበት ጊዜ አጭር እንደሚሆን እመኛለሁም ተስፋም አድርጋለሁኝ። በተያያዘ ዜና እንግዲህ የአርቲስት ዶክሌም ጉዳይ እንደዚሁ የተቋጨ አይደለም። ዶክሌ እንግዲህ እንደሰማነው ከሆነ በቅርቡ በጠና ታሟል ነው የተባለው። ዶክሌ እንግዲህ የጎፈንድሚ አካውንት አቋቁሟል። እዛ ላይ የገባችሁ እንድትረዱትም ተማጽኗል። የዶክሌ እንኳን የዚህ የልብና ሪህ የሚባሉ በሽታ ነው እና የልብ በሽታው ነው ትንሽ ጠንከር ያለበት። ባለፈውም አንድ እንደዚሁ አንድ መልእክት አንድ ቪዲዮ ሰርተንላችሁ ነበር በዙሪያው እና ዶክሌ አሁን በጠና ታሟል። ከኢትዮጵያ ውጭ ለምትኖሩ ኢትዮጵያውያን በምትችሉት በጎፈንድሚ አካውንቱ እዚህ ጋር ባለው ጎፈንድሚ አካውንት በክበብ ወገዳ ነው የተከፈተው እንድትረዱት ይማጸናል። እና እንግዲህ ዶክሌንም ከአለበት ችግር አውጥተን ወደ ድሮ ማንነቱ አምጥተ ነው የማይጠገበውን ቀልዱን እንዲያቀርብልን በእግዚአብሔር ስም እየጠየቀ ስለሆነ ኢትዮጵያ እንርዳው ነው የምንለው። የምትችሉ በገንዘብ የማትችሉ ደግሞ በጸሎትም ይቻላል። እና ሙሌ እንግዲህ ይህንን ይመስላል ያለበት ሁኔታ። በቅርቡ ወደ ህንድ ያምራል ማለት ነው። እና ይህንን ልንነግራችሁን የመጣ ነው። ሼር፣ ላይክ፣ ሰብስክራይብ አድርጉን። በያላችሁበት ስለምታዳምጡን እናመሰግናለን። አዲስ አውቶች ነን። በያላችሁበት ቻው።